ሰላም ጤና ይስጥልኝ ጓደኞቼ እንደምን አላችሁ? ግርማ ነኝ ከአይቴክ ከተማ። በዚህ ፕሮግራም ደግሞ ይዤላችሁ የመጣሁት ከአንድ ኮምፒውተር ወደ አንድ ኮምፒውተር ብዙ ትልቅ የሆኑ ፋይሎችን እንዴት ማስተላለፍ እንችላለን የሚለውን እንመለከታለን ማለት ነው። ለዚህም በዋናነት የሚያስፈልገን ነገር ይዤላችሁ መጥቻለሁ። እሱም ምንድነው? የኔትወርክ ኬብል ያስፈልገናል ማለት ነው ኦፍላይን የምንጠቀም ከሆነ። ነገር ግን በአንድ ላን ወይም ደግሞ በኢንተርኔት በአንድ ኔትወርክ ውስጥ ካሉ ሁለቱ ኮምፒውተሮች በቀላሉ ሼር በመደራረግ ያለምንም ኬብል ራሱ የተደረገ ስላለን መጠቀም እንችላለን ማለት ነው። ስለዚህ አሁን ምንም ኔትወርክ የለም ልበልና ከቤታችን እንዴት አድርገን ከአንድ ኮምፒውተር ያለ በጣም ብዙ ፋይሎች ወደ አንድ ኮምፒውተር መላክ እንችላለን የሚለውን እንመለከታለን ማለት ነው። ስለዚህ በመጀመሪያ ኬብሉን ሊኖረን ይገባል። ከዛ በመቀጠል ኬብሉን እሰካዋለሁ ማለት ነው ከመጀመሪያው ኮምፒውተር። እንደምንመለከተው ኮምፒውተራችን እዚች ጋር ምንም ምልክት የሚያሳይ የለም፣ ቀይ በርቷል ማለት ነው። እንዲሁም ሁለተኛው ኮምፒውተር ላይ ሁለተኛው ኮምፒውተራችን ላይ ያሁኑን ኬብሉን በምንሰካበት ሰዓት አሁን የግንኙነት መልክ እያሳየን ነው ወይም ደግሞ ሰርች እያደረገ ነው ማለት ነው። እዚህ ላፕቶፕ ላይ ቢጫ በርቷል፣ ሁለቱም ላይ ቢጫ በርቷል ማለት ነው። አሁን እንዴት ከአንደኛው ወደ ከዚህኛው ለምሳሌ ትልቅ ፋይል አለን ወደዚህኛው እንዴት መላክ እንደምንችል እንመለከታለን ማለት ነው። ስለዚህ በመጀመሪያ ምንድነው ሊኖረን የሚገባው አይፒ ነምበራቸውን ማወቅ አለብን፣ የዚህን ወይም ደግሞ የዚህን ማለት ነው። ስለዚህ ለምሳሌ ከዚህ ፋይል ወደዚህ ስለምንልክ የዚህን አይፒ ነምበር ማወቅ አለብኝ ማለት ነው። ስለዚህ በመጀመሪያ ስታርት ገብቼ ሲኤምዲ በማለት ኢንተር አድርገዋለሁ። ከዛ በመቀጠል አይፒ ኮንፊግ ብለን እንጽፋለን ማለት ነው። በመቀጠል ኢንተር ስለው የዚህኛውን አይፒ ነምበር 192.168.159 ብሎ አገኘዋለሁ ማለት ነው። በመቀጠል ምንድነው የማደርገው? የምንፈልገውን ፋይል ሼር የምናደርገውን ሄደን እናደርጋለን ማለት ነው። እዚህ ጋር ለምሳሌ ይሄኛውን ፎልደር ሼር ለማድረግ ብፈልግ ወደዚህኛው ኮምፒውተር ማለት ነው በመጀመሪያ ራይት ክሊክ አደርጋለሁ። በመቀጠልም ከታች ፕሮፐርቲ የሚላለ እሱን ነካዋለሁ። ከዛ በመቀጠል እንደምንመለከተው ይህ ፋይል 137 ጂቢ ነው። ቀጥታ 137 ጂቢውን ወደ ኔትወርካችን አፕሎድ ወይም ደግሞ ሼር አድርገዋለሁ። ከዚህ መጥቼ አክሰስ ማድረግ አለብኝ ማለት ነው። ስለዚህ እዚች ጋር መጣና ሼሪንግ የሚላለ ሼሪንግ ከሚለው ውስጥ ሼር የሚለውን ነካዋለሁ። ከዛ ሼር የምታደርገው ለማን ነው የሚለውን እዚህ ጋር አማራጮች አሉ። ብዙ ዩዘር በተለይ ዶሜን ውስጥ ካለን ዩዘሮች ያመጣልና ነገር ግን ኤቭሪዋን እለዋለሁ ማለት ነው። ኤቭሪዋንን አድርጌ እዚህ ሊስት ውስጥ መምጣት አለብን። ስለዚህ አደርጋታለሁ። በመቀጠል ኤቭሪዋን አሁን ምንድነው የሚያደርገው? ሪድ ብቻ ነው መውሰድም ወይም ደግሞ ኤዲት ማድረግ አይችልም፣ ምንም ፐርሚሽን አልተሰጠውም ማለት ነው። ስለዚህ እዚህ ጋር ነካትና ሪድ ኤንድ ራይት የሚለውን ፐርሚሽን ሰጠዋለሁ። በመቀጠል ሼር የሚለውን ነካዋለሁ ማለት ነው። ያው ሼር እያደረገ ነው። ስለዚህ አሁን እዛኛው ፒሲ በመሄድ እጠራዋለሁ ማለት ነው። በጣም ጥሩ፣ አሁን ሼር ሆኗል ማለት ነው። እዚህ ላይ ፐርሚሽን ማየት እንችላለን፣ ወይም ካልተሰጠው ቼክ ማድረግ እንችላለን ማለት ነው። ስለዚህ ለኤቭሪዋን ሁሉም አለው ተደርጓል፣ ፉል ኮንትሮል ተሰጥቶታል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ከዛኛው ኮምፒውተራችን ላይ እንሄድና ይሄኛውን በአይፒው መጥራት ማለት ነው። በ159 እንጠራዋለን ማለት ነው። እሱንም እዚህ ጋር እንመጣለን። ከዛ በመቀጠል እዚች ጋር በመምጣት አይፒያችንን እንጽፋለን ማለት ነው። ደብል ስላሽ እናደርጋለን። ከዛ በመቀጠል 159 የምትለዋን እንጽፋታለን ማለት ነው። አጋጣሚ በፊት ተጠቅሜበት ስለነበር ነው። 159ን ክሊክ በማደርግበት ሰዓት እንደምንመለከተው ይሄ ITec ከተማ የሚለው ፎልደር ሼር ሆኖ እናገኘዋለን ማለት ነው። ስለዚህ በቀላሉ ስንከፍተው ይህንን አጠቃላይ ፋይሎቹን ማግኘት እንችላለን ማለት ነው። እዚህ ጋር እዚህኛው ኮምፒውተር ላይ ቅድም ቀጥታ ሼር ስናደርጋቸው የነበሩ ኮምፒውተር ፋይሎች አጠቃላይ እዚህ ጋር መጥተውልኝ እናገኛቸዋለሁ ማለት ነው። ስለዚህ በቀላሉ ከዚህኛው ኮምፒውተር ኮፒ ነው ማድረግ ያለብን። አሁን ኔትወርክ ውስጥ ስላለ ነው ቀጥታ እዚህ ላይ ኔትወርክ ኮፒ አድርገዋለሁ። ስለዚህ እዚህ ላይ በመጨረሻ ኮፒ አድርገዋለሁ የምፈልገውን ማለት ነው። ከዛ በመቀጠል ወስጄ ከራሴ ዴስክቶፕ ላይ የሆነ ፎልደር ክሬት አድርጌ ማድረግ እችላለሁ። ፔስት ነው የምለው ማለት ነው። አሁን ፔስት ሳደርግ ያለምንም ችግር ቀጥታ ፔስት ስራውን ይሰራልኛል ማለት ነው። ካልኩሌት አድርጎ አጠቃላይ ያሉትን ፋይሎች
የመላላኩን ስራ ያለ ምንም ሃርድ ዲስክ ያለ ምንም ፍላሽ ዲስክ ማለት ነው 137 ጂቢውን ከአንደኛው ቦታ ወደ አንደኛው ቦታ ይወስድልኛል ማለት ነው። ይህን ይመስላል ጓደኞቼ። ለማንኛውም ጥያቄ አስተያየት እንዲሁም ሀሳብ ካላችሁ ልታቀርቡልኝ ትችላላችሁ። የዛሬው ፕሮግራሜ ይህንን ይመስላል። ቻው